በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። ፕሬዝ ጋድ። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። ኪዳኑስ ገብታችኋል ስን ወይም ደሞ ተባርከናል ስንል ገንዘብ አለን ቤት አለን ዕውቀት አለን ይያናርለም የገንዘብ የማቴሪያል የቁሳቁስ ጉዳይ አይደለም አያ ፕሌስ ስን ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ ይያልኩ ተባርክ ያለው ስን ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው ይያልኩ ነው ሃሌሉያ ተባርክ ያለው ስን እንደዚህ ይያልኩ ነው እግዚአብሔርን ያላሸነፈ እኔና ያሸነፈኝም ይያልኩ አያ ፕሌስ Oh, hallelujah! Some of you know that I want that. Tito Mraffulet Kutran Exabit Kutasra and Nazira. Didn't you have me gain your bet? Yexabit Saga, Leso Chulu Mundran, Tagil Talena, praise God. Didn't you have me gain your bet? Yexabit Saga. ለሰዎች ሁሉ መምሯል አለ ተገልጧልና ፕሮይስ ጋድ ጸጋ ምን አለ ማለት ነው ተገለጠ ጸጋ ማኒፌስት አደረገ መጣ ፕሮይስ ጋድ ምን ለሚሰጥ ለሰዎች ሁሉ ድነት ለሚሆን መዳን ለሚሆን ጸጋ ተገለጠ ጸጋ ምንድነው ካልን ዛሬ በዚህ ኮንቴክስት ውስጥ የምናያቸው ነገሮች ምንድነው ግሬስ ወይም ጸጋ ምንድነው ካልን ጸጋ ማለት የገደብ የሌለው የእግዚአብሔር ፍቅር መገለጥ ነው is the manifestation of the love of God abundant የሆነው ገደብ የሌለው የእግዚአብሔር ፍቅር መገለጥ ነው ጸጋ ያለው last week ለጸጋ ትርጉሞች እንነጋገር ነበር የማይገባ ስጦታ የማይገባ ነገር unmerited favor divine blessing ያ last week ተመረናል አሁን በዛ ላይ እየገነባል ማለት ነው changing energy ይገነባል ነው በዛ ላይ ጸጋ ማለት የእግዚአብሔር አባንደንት የሆነ ፍቅር ገደብ የሌለው የእግዚአብሔር ፍቅር ማኒፌስት ያደርግ ጸጋ ተባለ ፕሬዝ ጋድ እግዚአብሔር ፍቅር ነው እግዚአብሔር ፍቅር የሆነው ኢየሱስ ሲወለድ አይደለም እግዚአብሔር ፍቅር የሆነው ኢየሱስ ሲመጣ አይደለም እግዚአብሔር ፍቅር የሆነው ኢየሱስ ሲሞት አይደለም እግዚአብሔር ፍቅር የሆነው ኢየሱስ ሲሰቀል ማለም ከሞት ሲነሳ ማለም he is always be love praise God የኢየሱስ መምጣት የኢየሱስ መወለድ መሰቀል መሞትና በትንሣኤ መነሳት የእግዚአብሔር ማንነቱን ካራክተሩን አልቀየረው እግዚአብሔር መጀመሪያ ፍቅር ነው ማላይ ፍቅር ነው ወደ መጨረሻ ፍቅር ነው ወደ ፊትም ፍቅር ነው praise God የእግዚአብሔር ፍቅር ለሰው ልጆች ያለው ፍቅርና የፍቅር ባህሪው እንዳለ ነው ነገር ግን ኢየሱስ ሲመጣና ኢየሱስ ለዓለም ሲሰጥ ከዚህ በፊት የእግዚአብሔር ፍቅር ተገልጦ በማያውቅበት መንገድ ማኒፌስት ሆነ so grace is the manifestation of his abundant love praise God amen ስለዚህ ጸጋ ሲመጣ ምንድነው የሆነው ጸጋ ሲገለጥ ተገለጠ ማለት ነው ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ ምን ብለን ተካውቻለን ዓለም ሁሉ የሚያድን ገደብ የሌለው የእግዚአብሔር ፍቅር ተገለጠ ማኒፌስት ሆነ ተከልሎ ነበር በሰው አጣት በሰው ሙከራ በህግ በተለያየ መንገድ ተከልሎ የነበረው ግሬስ ኢየሱስ ሲመጣ ማኒፌስት አደረገ the love of God praise God የእግዚአብሔር ፍቅር ምድር ላይ ወክ ማድረግ ጀመረ የእግዚአብሔር ፍቅር ሰዎችን መንካት ጀመረ የእግዚአብሔር ፍቅር ከሰዎች ጋር ቁጭ ብሎ መብላት ጀመረ ፕሮይስ ጋ የእግዚአብሔር ፍቅር ከሰዎች ጋር ማውራት ጀመረ የእግዚአብሔር ፍቅር አይገባቸውም የተባሉ
የተናቁ ሰዎች ጋር ያሉበት ቦታ ሄደ። This is the manifestation. Praise God. እን በገለጥ ማለት አለባችሁ አባንንት ሆኖ እግዚአብሔር ፍቅር ገለብ የለሽ ሆኖ እግዚአብሔር ፍቅር ሰው የትኛውንም ያልፈልቀት ሄዶ ቢወልቅ የገባበት ገብቼ አመጣዋለሁ የሚል ፍቅር ማኒፌስት አረገ። በህግ ውስጥ የነበረው ህግ የሚለው ነው ወለ ህግ ላይ ያለው ባይሆን ህጉ ንጹህ ነው ለምሳሌ ሲናገር ህጉ ቅዱስ ነው ህጉ ጻድቅ ነው ህጉ ንጹህ there is nothing wrong with the law አትግደል አታመንዝር ያትብል የሚለው ተከላላ በብሉይ ኪዳን ያለው 600 ምናምን ህግ ጻድቅ ነው ነገር ግን ህግ ምን ነበር የሚያረጋው ሰውን ወደ ራሱ ነበር የሚሰበው እዚህ ጋር መድረስ አለበት እኔ እንዳረገልህ እዚህ ጋር መድረስ አለበት እንድትባረክ እዚህ ጋር መድረስ አለበት ጤናማ እንድትሆን እዚህ ጋር መድረስ አለበት እንድታገለግል እዚህ ጋር መድረስ አለበት እግዚአብሔር ደስ እንዲያሰኝ ስለዚህ ህጉ አይነቃለ ህጉ ቆሞ ሰው ነበር ህጉ ላይ ለመድረስ ጥረት የሚያረገው ነገር ግን ሰዎች ሁሉ የሚያድን Praise God አሜን ነው ሰዎች ሁሉ የሚያድን ጥረት የሚያረገውንም የማያረገውንም ጸባይ ያለውንም የሌለውንም የተማረውንም ያልተማረውንም አጣሙን ደአውን ሰውን ባሪያ ሁሉ የሚያድን The grace of God which is the manifestation of his abundant love. Praise God. ፍቅር ተገለጠ። ስለዚህ እግዚአብሔር በክርስቶስ ኢየሱስ በኩል ጸጋው ሲገልጥ የገለጠው ምንድነው? ገለም የለሽ ፍቅር ነው። No limit on እግዚአብሔር። አሁን በባሪያና በጨዋ መሃል በሴትና በወንድ መሃል አሁን በዚህ አለ ባይሆንና ባህላ መሃል ልዩነት የለም። ሁላችን በክርስቶስ ኢየሱስ በማመን Praise God. አሜን ወይ? So the grace of God is the love of God. ምን አይነት ፍቅር ካለን አባንደንት የሆነው ገለብ የለሽ የሆነው ማለት ከፍቅሩ አልፈን መውደቅ እስከማንችን ድረስ That's the abundance of his love. የእግዚአብሔር ፍቅር ገደቡ የቱ ጋር ነው ብትሉት He cannot outsin the love of God. በእኛ ኃጢአት ታጥቦ ሊወጣ የማይችል ፍቅር በኃጢአታችን ሊበለጥ የማይችል ፍቅር Wow, what a love. It's a manifestation. It's a manifestation. እግዚአብሔር መጀመሪያ ያይና ሰውን ህግን አልፈጸም ተብሎ ሰው በጉነኔ ውስጥና በፍርስ ነበር የሚሆነው። ኢየሱስ ግን መጣና ህግን ሁሉ በመስቀል ላይ ፈጸመና ኃጢአትን ሁሉ በስጋው ሸው ይላል መጽሐፍ ቅዱስ። ኩነኔ ኃጢአትና ኃጢአቱን በስጋው ቆልሎ He became the manifestation of the love of God. ዋው! አሁን ኢየሱስን የሚያይ ሰው የሚያየውን ነገር ብቻ ነው ልክ የሌለውን እግዚአብሔርን ፍቅር። ኢየሱስን ባዩት ጊዜ በመጥላ ላይ ሲመላለስ ወሬ ያረጋቸው ነገር ይሄ ነው። ይሄኛው ሰውዬ የተለየ ነው። እኛ ዮሐንስን እናቃለን በጣም ምናምን ነው የሚበላው አሉ። ነቢያትን አይተናል በተለያየ መንገድ ነው ወጡት። የዚህኛው ግን ልዩ የሚያደርገው ነገር ከኃጢአተኞችና ከካህናት ጋር ብሎ ይበላል። የዚህኛው ማኒፌስቴሽን ሌላ ነው። ለምን የህግ አዋቂዎች ልብሳቸው እንዳይነካ እንባማቸው እንዳይነካ ቅድስናቸው እንዳይነካ ከሰው ጋር እንዳይከላከሉ ከሰው ጋር እንዳይቀመጡ የሚጠብቁ ናቸው። አሁን የተገለጠው ይሄ ዲፈረንት ያደርገዋል። የሚገኘው ኃጢአተኞች ቤት ነው። በጠረጴዛው ዙሪያ ያሉት አመፀኞች ናቸው። ኧረ ሃሌሉያ! የሚያገለግሉት ሰግዳታቸው ሰዎች ናቸው። አርምን የሆኑ ሰዎች ናቸው። ፓስተራል ውስጥ ያሉ ምንድነው ሲባል አለ የሰውቱ ዊክነስ ለአቆና ለአቆ ያቻለ የፍቅር አይ that is the grace of God. አሜን። የኢየሱስ ልዩ ነገር የሚያደርገው ነው። ለምንድን ነው እጃቸውን ሳይታጠቡ ከሚበሉ ጋር እንደዛ ቆሙ? These are very unprofessional. ከኢየሱስ ጋር የነበሩ ሰዎች የህግ አዋቂዎች አሉ፣ ፈሪሳውያን አይደሉ፣ ጻፍት አይደሉ፣ ስለሎም የሚያውቁት ነገር የለም። They don't know anything. Praise God. አሳጥ ማጁን ጠራውና I'll make you a fisher of men. That's grace. Ara and so amen ibal. That's grace. Asat majutatu no no anta kenega tonalle. Ara hallelujah. Rene qualify la ndo no no grace. Grace will make you qualify. The grace of God, the love of God. The love of God. በኢየሱስ የሚኒስትሪ ቲም ውስጥ የነበሩት እነማን ናቸው? ምላችሁ ስትመለከቱ ሉቃስ 8:1 ላይ ተብራርቶላችኋል። Praise God.
ኢየሱስን በገዛ ገንዘባቸውና በንብረታቸው ያገለግሉት ነበርና የከተማይቱ ዋና ኢንቨስተር ሚሊዮነሩ ናቸው አይደለም ሰባካናን ይወጣላ ዳስ ግሬስ ሰባት ምንድን ነው ኳሊፋይ ያደረጋ ሲባል ሰባት ይወጣላ አንደል ሰባት አንድማ ይወጣላ ኳሊፋይ ያደረጋ ሰባት ዋው አረ እግዚአብሔር ለጸጋው ለጸጋው ክብር ያስፈልጋል ማን ነው ስሞን እኮ ኢየሱስን ጋብዞት ነብይ ነው ብዬ ነበር የጋበዝኩት አለ ሰውየው ነገር ግን he's not a prophet አለ አመደ ምስቴክ አለ ስሞን እኮ ቤት ቁጭ ብሎ ነብይ ነው አላላችሁ እንጂ ምን ያል ስም ይጠራል ምናምን ብላችሁ ለዛ እኮ አራቴ ባከናል ስሞን እኮ ለምን ይሉታል ነብይማ ቢሆን ኖሮ ይቺ ሴት ማን እንደነበረች ያቅ ነበር ነብይስ ኖ ኢየሱስ ከነቢያት ሁሉ ለየተለየ ያደረገው ነገር አለ። በብዙ ዘመን የመጡ ነቢያት አሉ። አሁን የመጣው ነብይ ግን ደስ አይደለም። He is full of grace. ጸጋና እውነትን ተሞልቶ። አረ ሃሌሉያ። ጸጋና እውነትን ተሞልቶ በእኛ ውስጥ በእኛ መሃል አደረ። That's the grace of God. That's the love of God. Acceptance ለማይሰጣቸው acceptance ተሰጠ። እግዚአብሔር ጸጋ የኢየሱስን ነብይነት ጥርጣሬ ውስጥ ሲገባ ድረስ ያደረሰው አባንደንት ላቭ ነው ፕሬዝ ጋድ ሊፈጽሙት ፈልገው ይላል መጽሐፍ ሲናገር ሊፈጽሙት ፈልገው በዝሙት የተያዘችው ሴት ወደሷ መጥለት ይላል ሊፈጽሙት ፈልገው they didn't know ወደ ግሬስ እንዳመጣው they thought ወደ ፍርድ ቤት ያመጣው መስሏቸዋል they pushed her ገፍተው ከግሬስ አጣማት ዋው እንኳን ገፋት እዛው ገብሯት ነው ሃ ዳታ ኦፖርቹኒቲ ኢየሱስ ከመምጣቱ በፊት የመግደል ነበራቸው የበንገ የሞከር ነገር ግን እግዚአብሔር ሲያጠርፋት እየተፈታተሩ ሃሌሉያ እየተፈታተሩ በጸጋ ግስራ ብትወጣላት ግሬስ አየ አይኑን ከፍቶ አያቸው እንደዚህ አየ ፕሬዝ ጋድ እቺ ሴት አጠፈኛ ናት እውነት ነው ነብይ አይደለም እኔ እውነት ነው ነገር ግን አለ ለሚቴል ዩ መናገር ካለብኝ መገለጥ ነገራቸው አለ ማንንም የሷ አይነት ሰው ከመጥራት በፊት ማለት ነው የሷ አይነት ሀጣት የሌለበት ሀጣት የሌለበት ብቻ አለ ብሎ ያ ኦሪጅናል ትርጉሙ የሷ አይነት ነው ብሎ the same kind of sin ሴትዮዋ የገባችበት አጣጥ ገብቶ የማይሶካለ አያያያ ነብይነት ጀመረው አሉ ገብቷቸዋል ጀመረው አሁን ስም ሊጠራ ነው አሉ ግሬስ አንድ በአንድ ይላል መጽሐፍ ሲል አንድ በአንድ ይላችሁ የተገለጠው የእግዚአብሔር አባንደንት ፍቅር ነው you will never fall out of it ልትወድቁበት የማይችሉት የፍቅር ባህር ውስጥ ወድቃችኋል ልትወጡበት የማይችሉት የፍቅር ባህር ውስጥ እግዚአብሔር ያስገብቷችኋል you will never convert it you must have at your touch what to ያጠፋ አይችልም you are in love ዓለምን ሁሉ የሚያድን የእግዚአብሔር ጸጋ which is the abundant love ሲተወልጃለሁ በሉ እስቲ እሺ በገደብ በሌለው ፍቅር በሉ እስቲ ተወልጃለሁ አሰማችሁ ገደብ በሌለው ፍቅር በሉ እስቲ ተወልጃለሁ ዋው መጽሐፍ ሲናገር ለዚህ አለ
ሁላችሁም ኤፌሶን 3:18 እግዚአብሔር ቃል ይላል። ኤፌሶን 3:18 የእግዚአብሔር ጸጋ ገደብ የለሽ የእግዚአብሔር ፍቅር በቅድስተ ማንፈስቴሽን ነግራችኋለሁ። እግዚአብሔር ሁሉ ጊዜ ፍቅር ነው። ኢየሱስ ግን ገለጠው እንደዛ ነው የሚለው። አንድ ልጅ ምን አረገው የሚለው ተረከው ሂማን ማንፈስት አደረገው እግዚአብሔር። ለዚህ ነው ኢየሱስ እኔን ያያል አብን ያየናል። ይሄን ካያችሁ ዝህዝ ሚ እኔ ተቀበልኩትን የሚቀበል እግዚአብሔር ይቀበላል አለ። 3:18 እግዚአብሔር ቃል ደስ ይላል። ሃሌሉያ። አንድ ሰው ዛሬ የዚህ ፍቅር ሰለባ ይሆናል። አሜን። የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመንገዘብን ኃይል ምታረቀው ምታረቀው ምታገኙ ነው። ከዛ በፊት ምድረ ሚላቸው እኔ አለ በአፊት ምን አደርጋለሁ እንበር አፍሬ ይላቸዋል። በአፊት እንበረከካለሁ እየጸለይኩ ያለሁት ለምንድን ነው መጸለይ ሲሉት የመግለጥና የጠመት ሊሰጣችሁ ገንዘብ ብታገኙ አይደለም አለ። ግን አባንደንት ላቭ ይውላችሁ። ይህ ፍቅር የገባው ሰው ከእግዚአብሔር ጋር ለዘላለም የመኖር ጋራንቲ አለው። ሰዎች ከእግዚአብሔር ቤት አውጥቶ የሚያጠፋቸው ነገር እግዚአብሔር ለነሱ ያላቸው ያለው ፍቅር ስላልገባቸው ነው። ይውላችሁ the love የተወደድንበት መወደድ ኢተርናል ጋራንቲ ነው ያለን ዘላለማዊ ጋራንቲ ነው የሰጠን the love of god abundant ይሆነው ጥልቀቱ ከዛስ ርዝመቱ ስፋቱ አዲን የድሮ ትርጉም ሲናገም ይላል ከመታወቅ በላይ beyond measure የሆነ እግዚአብሔር ፍቅር። ስለዚህ የእግዚአብሔር ጸጋ ማለት ገደብ የሌለው የእግዚአብሔር ፍቅር ምንላችሁ መገለጥ ነው። ሌላው የእግዚአብሔር ጸጋ ማለት ሁኔታዊ ያልሆነ የእግዚአብሔር ፍቅር መገለጥ ነው። አንኮንዲሽናል የሆነ ተመልከቱ፣ ገደብ የሌለው አንደኛው፣ ሁለተኛው አንኮንዲሽናል ሁኔታዊ ያልሆነ አጋፔ የሆነ ምን ማለት ነው? ሁኔታዊ ያልሆነ ማለት በእኛ ጥረት በእኛ እውቀት በእኛ ችሎታ ላይ ያልተመሰረተ በእኛ ኳሊፊኬሽን ላይ ያልተመሰረተ የእግዚአብሔር ፍቅር ተገለጠ። ለዚህ ነው ሐዋርያ ጳውሎስ በሮሜ 5 ላይ ሲናገር ምንድን ያለው ገና ኃጢአተኞች ሳለን ከወደድን ከፍስ ዋው የእግዚአብሔር ፍቅር ሁኔታዊ አይደለም it's unconditional ተመልከቱ በምድር ላይ ያለ ፍቅር ሁሉ ኮንዲሽናል ነው። ይሄንን ልሰው ፈልጋለሁ ኮንዲሽናል every kind of love ሁኔታዊ ነው በምድር ላይ ያለ የትኛውም በጋብቻው ዘመን ፍቅር ይሁን በሰውና በሰው any kind of ፍቅር ሁኔታዊ ነው። ለዚህ ነው ቃል ስንገባ ራሱ እንዲህ ብታ በሆል ለሆነልሽ እንደዚህ ላረግልሽ እንደዚህ ላረግልሽ ቃል ገባለሁ ነው የሚለው። ከዛ በኋላ ሷም እንዲህ ላረግልህ እንዲህ ልሆንልህ እንዲህ ላረግልህ ቃል ገባለሁ ነው እንጂ ቃል ኪዳን ሲገባ ምንም ሆኝ ምንም ሆን ምን የትም ገባ የትም ወጣ አለውልን የሚባል ቃል ኪዳን የለም። እንደዚህ ብሎ ቃል ኪዳን የለም። እጅ ነው ማውጣው የትም አይ አይ ሐሰር የኔ አልገባም ነው ሰው ጆስ ገባ ይባል አይሆንም። ለምን ደይና አረግልሃለሁ እንጂ ደግሞ የታረግልኛለሽ ፍቅር ሰጥሻለሁ ገኛለሽ እንዋደዳለን ነው ይሄው ነው ይላል። የለም እኔ የፈለኩት አረጋለሁ የፈለኩት ገባለሁ አንተ ያው ጠጋ ይበዛል እግዚአብሔር ሰውነ ትችለኛለ ይባል ኪዳን የለም። ፕሬዝ ጋድ ዩ ሃቭ ቱ ዱ ዩ ኮሚትመንት ኦኬ but the love of god grace can manifest itself it's unconditional ሁኔታው ተመልከቱ አዲስ ኪዳን ማለት ተማንተና ፍርስቶችን ሳስተመ ነበር። አዲስ ኪዳን ማለት ኦሪጅናል ትርጉሙ የግሪክ ኦሪጅናል ትርጉሙ የመጨረሻው ኑዛዜ ማለት ነው። ፍርስት ሰከንድሮች አምልጣቸዋል። ፕሬዝ ጋድ እቺ ትኩስ መገለጥ ናት። አሜን። በዚህ አመት አብዴት አድርገው ነው። ፕሬዝ ጋድ ትምህርቱ ላይ ገብታችኋል። አዲስ ኪዳን ማለት የመጨረሻው ቴስታሜንት የሚለው ቃል የመጨረሻው ኑዛዜ ማለት ነው። ኪዳን ማለት ኮንትራክት ነው እኛ ባይኖራችሁ ያለው ወይም ደግሞ ስምምነት ነው።
ይሄንን የቤተክርስቲያን ከፍላለ ይሄን ያልጥራለ ገደብ ይሄ ነው ልክ ይሄ ነው። ስለዚህ ኮቨነንት የሚለው ቃል ብዙ ጊዜ የምናስበው እንደ ኮንትራክት ነው። ነገር ግን የአማርኛ ሆነ የእንግሊዘኛ ቃሉ ስላነሳቸው ነው ኪዳን በሚለው ብቻ ተመዝግቦ ያለው። ባት ኪዳን የሚለው ኦሪጅናል ቃል የመጨረሻ ኑዛዜ ማለት ነው። የመጨረሻ ኑዛዜ ማለት ምን ማለት ነው? በአንደኛው ፓርቲ ላይ ብቻ የተመሰረተ ኪዳን ማለት ነው። ይሄን ውስጣችሁ መስመጥ አለበት መግባት አለበት። ኑዛዜ ማለት በአንደኛው ፓርቲ ላይ በአንደኛው በተናዛዡ ላይ ብቻ ኑዛዜ የሚመሰረተው ኑዛዜ በተቀበለው ሰው ላይ አይደለም፣ በተናዛዡ ላይ ብቻ ነው። ፍሬዝ ጋድ። ሰውየው ይህንን መኪናዬን ለሀብቴ ሰጥቼዋለሁ ብሎ ከሞተ ዳስት በቁም ያለ ሰው መጥቶ እንዴት ነው ለሀብትሽ የሚገባው? ይሄ የሚገባው ለከበደ ነው ግን ዳዝን ማተ መጃታይለው ና ምትል ዳዝን ማተ መኪና አያስፈልገው ምትል ኖ ቢኮዝ ኑዛዜ የሚመሰረተው በተናዛሹ ላይ ብቻ ነው። በክርስቶስ ኢየሱስ የተመሰረተው አዲስ ኪዳን የተመሰረተው ኪዳን በእግዚአብሔር ላይ ብቻ ነው። ኢዛን ኮንዲሽን እጃዘ ማታ ሁዩዋ ለዚህ አንተ ሰው አንድ ጊዜ አንድ ሰትዮ ልጃቸው በድር ጊዜ ተገሏልና ልጃቸውን የገደለ ሰው እየሰር ቤት ገባ። ከዛ በኋላ ወሬ ሰሙ። ወሬ ሰሙ ምን አሉ? ያ ልጃቸው ገዳይ እስር ቤት ጌታን አገኛሉ። ጌታን አገኘ ብለው ከወሬ ሰሙ ምን አሉ? ይሄ ጌታ ደግሞ አበዛዋል። ተስተውየ ምን ነገር አጭ ልጅ ከገደለ ሰው ጋር መንግስተ ሰማያት ሊቀመጥ ነው ወይ? በእውነት በዛ ነው ከልባቸው ነው። ነገር ግን በክርስቶስ የተመሰረተው ኪዳ በሰውየው ድርጊት ላይ በሰውየው ህይወት ላይ በሰውየው ማንነት ላይ አልተመሰረተም። ተናዛዡ ኢየሱስ በመስቀል ላይ ሆኖ ይሆናቸው በሰራው ስራ እግዚአብሔር አንድ ጊዜ ተናዘዘ። ምን ብሎ? ማንም በክርስቶስ ቢሆን አዲስ ፍጥረት። አሜን። ይሄ ከአንድ ሳይድ የወጣ ኑዛዜ ነው። ሃሌሉያ። እኛ ጌታ ስንቀበል ህይወታችን ለጌታ ስንሰጥ ኑዛዜውን እየተቀበልን እንጂ በኑዛዜው ላይ እየጨመርን አይደለም። ሶ ኮቨነንት ኑዛዜ ነው፣ በተናዛዡ ላይ ብቻ። እግዚአብሔር ለኛ ያለው ፍቅር ሁኔታዊ ያልሆነው ለዛ ነው። ኢትስ ኖት ኮንዲሽናል። መጽሐፍ ሲናገር እንደዚህ አለ፣ ገና ኃጢአተኞች ሳለን ክርስቶስ ስለ ኃጢአታችን ሞታል። የሞተልን ወይም ደግሞ ምህረት ይቅርታ የወረደልን ልክ ጌታን በተቀበለ ብቅረት አለው። ኖ ዊ ሃቭ ፎርጊቭን ሎንግ ታይም። ዱ ዩ ኖ የዓለም ኃጢአቱ እንደ ይቅር እንደተባለ ልክ ሰው ጌታን ሲቀበል አይደለም ሄደ ተሰረዘው። ኖ የዓለም ኃጢአት የተሰረዘው በአንድ ቀን ነው። የዓለም ሁሉ ኃጢአት የተሰረዘው በአንድ ቀን ነው። ልዩነቱ ምንድን ነው? ኑዛዜውን መቀበልና ኑዛዜውን አለመቀበል ነው። ኑዛዜውን የተቀበለ በዛ ሁኔታዊ ባልሆነ ፍቅር ውስጥ ይኖራል። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። Listen to me. በተለያየ ውድቀት ውስጥ እና ድካም ውስጥ ብትሆኑ I encourage you. Unconditional የሆነው የእግዚአብሔር ፍቅር still is waiting for you. በብዙ ድካም ውስጥ ሆነን ወደ ቤት ስንመለስ ወደ ጌታ በቁጣ አይን የሚያዩን እነዚህ አክራሪ ጴንጤዎች ናቸው። እግዚአብሔር እየሳቀ ነው። He's smiling. ታስተውሳል ያ የጠፋው ልጅ ወደ ቤቱ ሲመጣ ይላል አባትየው ይላል እየሳቀ ሞቶ ነበር ይሄ ልጅ አሁን በወጣል። የጠፋው ልጅ የተገኘ መጽሐፍ ቅዱስ ሲናገር ግን አንድ ሁል ጊዜ የሚጸልይ
ልጅ ነህ ግን አለ ቤት ውስጥ በመጣ ጊዜ ይላል እንዴት የጌታን ቤት መጫወቻ አረጉት ማለት ጀመረ ገና ሲጀምር የጀመሩ ንስ ነው የእግዚአብሔርን ቤት መጫወቻ አረጉት ነው ያለው መጀመሪያ ሲጀምር but the grace of god the grace of god የተቆጡ ሰባኪዎች ወላቸው እግዚአብሔርን ኢሜጅ ሊቀይሩባቸው አይገባ there are angry preachers do you know that angry ይሆኑ ከእግዚአብሔር በላይ የተቆጡ ሰዎች አሉ angry ናቸው they are angry እግዚአብሔር የገለጠው grace ነው unconditional wow ara hallelujah romia 5 ላይ እግዚአብሔር ቃል ሲናገር ይችላል romia 5 በጣም ነው ወደን ቃል romia 5:8 ገና ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለኛ ሞተ wow ራንሳሚን ይመስል ነገር ግን ገና ምን ይያለን ኃጢአተኞች ሳለን ክርስቶስ ለማ ሞተ ስለኛ ሞተ ይህም ደግሞ አለ እግዚአብሔር ለኛ ያለውን የራሱን ፍቅር ያ እሚያሳየው ምን ያህል እኛ ተወዳጅ ሰዎች እንደሆነ አይደለም ምን ያህል ኢምፖርታንት ሰዎች እንደሆነ አይደለም የሚያሳየው ምን ያህል እግዚአብሔር አስፈላጊ እንደሆነ ሳይሆን ይሄ የሚያሳየው እግዚአብሔር ለኛ ያለው የራሱን ፍቅር የሚወደድ ገና ኃጢአተኞች ሳለን አንድ እግዚአብሔር ሰው ሲናገር እንደዚህ አለ አንድ በጣም ወንበዴ ሰው አግኝታችሁ ስትመሰክሩለት አለ ይሄ መሰከረቱ ለይ ይመጣልኛል ስትመሰክሩለት አይዞ ነው ምትሉታል እና ወደ ጌታ እኔ እኮ ወንበዴ ነኝ እና አይዞ ጌታ ይወድሃል አረ እኔ ትንሽ አጨሳለሁ እና ግድ የለም አይደለም እንትን እንደምንም እንደ ባጃጅን ብታጫስ ትገለም እና አረ እኔ እንደዚህ ጫትም ምንም አለ እና ጠጣለሁ ጠጣ ለምን ጋኑ ጠጣለሁ እና ፈዮስ ተራው እንደዚህ ነው መጣው አለ እና ጌታ ይወዳል ይወዳል ጌታ እና እና ነው ምን እና ጌታ ይወዳል እና ብለው እሺ ብሎ ሰላም ነው ብሎ ይመጣል ሰውየው መጣ ጌታን ተቀበለ አንድ ሳምንት ሁለት ሳምንት ከወር በኋላ የሆነ ነገር ሲያረክ ስናገኘው አንተ ማለት እንጀምራለን እንዴ እና ምንም አይደለም እንዳለ ነው የሚወድህ ጌታ ካል ነው በኋላ immediately we change our mind the moment ቸርቹስ ከገባ በኋላ ግን no እግዚአብሔር የሚወደው በድርጊት ላይ ተመስርቶ ሆኖ እንለዋለን we change our message ስለዚህ ማቆም አለብን እንለዋለን ማቆምማ ሰውየው በአለም ይያለም እየሞከረ ነበር ይህን እኮ ነው ማወቅ ያለባቸው ማቆምማ he's trying ሐኪም ነግሮታል ዘመድ ነግሮታል ሚስቱ ነግረዋለች ወዳጆቹ ነግረውታል ሲጋራው ራሱ ፓኩ ነግሮታል smoking will lead to cancer ብሎ ራሱ ገና ሲገዛው ነግሮታል ለምንድን ነው ያላቆመው ስላካተው ነው በሰሙት መልእክት እንደተባረኩ እናምናለን ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረው ይጸልዩ። እግዚአብሔር ሆይ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የሚሄድበት መንገድ ትክክል እንዳልሆነ አውቃለሁ። መንገዴን ማስተካከል ፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የህይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ በአፌም መሰክራለሁ ስላዳንከኝ አመሰግናለሁ በኢየሱስ ስም አሜን ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻው በሚከተለው አድራሻ ሊያገኙን ይችላሉ ወንጌል ለዓለም ቤተክርስቲያን ስልክ ቁጥር 0027-7438-1889 0027-6289-86-329 አድራሻችን 80 ኦሪዮን ስትሪት ኪንሲንግተን ጆሃንስበርግ ደቡብ አፍሪካ